የናፍቆ ጉዳይ ነው የትዝታ ጉዳይ ሳይሆን የናፍቆት የምኞት ያሳብ የምኞት ማለት ነው ያሳብ የህልም ህልሜ ማለት ነው ህልሜን ልገለጽ ነው ዛሬ እኔ በህልሜ አገባሁት እኔ ሁሉ ጊዜ በህልሜ አገባለሁ ሁሉ ጊዜ ሰርግ ነው እኔ ደግሞ በፊት ሲሰማ ማለት ነው ሲሰማ በህልም ሰርግ ሲደርግሱ ይሞታሉ የሚለው ቃል ሰምቻለሁ እና ታዲያ እኔ ሰርግ ሳልደግስ ሊሞት ነው ብዬ እኔ ቤሎ ገዝቼ ጸጉር ገዝቼ ዘንጥ ፈታ እያልኩ ነው እና ምኞታቸው ሙሉ ምኞት በህልም ሁሉ ጊዜ ሲተኛ ሲነሳ በቃ ሰርግ ነው ቤሎ ነው ጸጉር ነው ቤሎ ነው ጸጉር ነው ቤሎ ነው ጸጉር ነው ከዛ ይወላችሁ ዘ በቃ ህልም ለስተካከል ብዬ ጸጉሩንም ገዝቼ ይወል እንዴት እንዳያምረብኝ ማለት ነው ያምራል አይደል ይወላችሁ ቤሎን ገዝቼ ማለት ነው ያው ማለት ላይ የጎተትኩ ማንንም የለም የሚይዘው ማለት ነው እንደዚህ ሸጥ ያልኩ ነው ራሴን ያስናናው እናቴ ራስ መቻል ነው አባ ገዘብ ካለ ማለት ነው ይፈልክሽን ገዝተሽ ቢ ይፈልክሽን ገዝተሽ ለብሽ ያሁን እኔ ነገ ቢሞትብ ሽግር የለም እኔ ቤሎ ለብሽ ያለው በቃ ጸጉሩ አገኘች ያለው ሽግር የለም ምኞት ነው በህልም ስለመጣብኝ ነው ገዛሁት በርካሽ ዋጋ ማለት ነው እና አግቡን በህልም እንዳንሞት አግቡና እንዴ አግቡ ምሽግር አለ ብር አለ ቤት አለ ሰርተናል የውጭ ሀገር ሴት ነን አግቡን ምን ቅብላ ታኛለ አግቡን እንዴ ሰው እኮ ነን ምን ዲብላ ታኛለ አግባን እንዴ በቁማር ልቀራ ነው እንዴ አግቡን እና ራሳችሁን እንዳትጥሩ ሴቶች በህልም የመጣችሁን ነገር ሁሉም ግዛ ለወንድ አትስጪው ለራስሽ ስጪው እኔ አሁን እንደዚህ ናተን ዲብት ማጥብጥ ፈብሩ እንጂ ይዋ ባለን አጣው እንጂ ልብስ ጋዝቼ ቤሎ ጋዝቼ እኔ ባላጣውት ቤሎ ጋዝቼ ጸጉር አግቼ ጸጉር ጋዝቼ ባለን አጣውት ሁሉም ጋዝቼ ቤሎ ጋዝቼ መስናናት ማፍቴ ነው ሰሉ ሰርቼ በጉልበት ሰርቼ ሁሉም ጋዝቼ እኔ ባላጣሁት ቤሎ ጋዝቼ እኔ ሰርጌ ደግሼ ዳልታ ያለ ሰርጌ ደግሼ ላገባ ነው እኔ ላገባ ነው የማገባኝ አጣው ቤሎ ጋዝቼ የማገባኝ አጣ ልብስ ጋዝቼ ቤሎ ጋዝቼ ሰርጉን ድግሼ ምን አለ ቆይ እስቲ ብታገቡን ጸጉሬን ገዝቼ እስቲ ለካ እንደዚህ ነው የሚያምረው ነው ጸጉር ቢኖረ እኔ ፍቅር ድምፅ ማጥ ወጥፋ ወንዴ አንቺ ኖሬ የለኝ የኔ ፍሬንድ ነሽ የኔ ጀግና አንቺ ነሽ የኔ ፍቅር ነሽ አንቺ ከኖርሽልኝ ሁሉም ይመጣ መጥቶ ያልፋል አንቺ ከኖርሽልኝ ሁሉም ይመጣል ሁሉም ይገዛል። ይኸውልሽ አንድ ቃላት ልንገርሽ የኔ ውድ፣ አንቺ ማለት ነው አንቺ ማለት ለአንቺ ብሎ የሕይወት ስንት ያጣ ሰው አለ። እናቴ ኑሪልኝ፣ አንቺ ብቻ ኑሪልኝ። ሁሉም ሰው አልቆ አንቺ ብቻ ከኖርሽልኝ ለእኔ በቂ ነው። እና ይመቻችሁ። በቃ ህልሜ ሞይቻለሁ። ይልሜ ስለ ይልሜ ለህልሜ ብዬ ነው ገዛሁት እኔ።